አዲስ ኪዳን ነቢያት አገልግሎት ላይ አያተኩርም። ትንቢት የሚናገር ሰው በሙሉ ነብይ ይመስላል። በአገራችን ባለችው ቤተክርስቲያን አደገኛ ልምምዶች በጣም ቤተክርስቲያን እየፈተኗት ያሉበት ሁኔታ ነው ያለው። ያን ያህል ልብን እስከማታለል ሆነ ያለው የነቢያት አገልግሎት ከመጽሐፍ ቅዱሳዊ የነቢያት አገልግሎት ፍጹም ተራርቋል ይባላል። በጽድቅና በንጽህና በሚሆን ጠንካራና ጤናማ ህይወት አቋም ላይ መሰረታ ያደርጉ መንፈሳችን ኦሬዲ ስለዳነ ኮራፕት አይሆን የእግዚአብሔርን ቃል እሚጥሱ መንፈስና አንተ አኔ ጥላ አኔ አኔ ሰውኔ ሰውን ከምድር አፈር አበጀው ከዛ ስትንፋሳ እፋለበት እነዚህን የሚያደርጉ የእግዚአብሔር መንግስት ታው መንፈስ ነው ብላ አታምነው አላምነው።